መልካም የአስር አመቱ እቅድ ዋነኛ እሳቤ እና አላማ ወጥ የሆነ አግራዊ ራዕይ ወጥ የሆነ አግራዊ እሳቤ እና ቋንቋ ኖሮን ያለማሳካት እያንዳንዱ ክልል እያንዳንዱ ከባቢ የራሱ ብልጫ ያለው ቢሆንም ያለውን ብልጫ ይበልጥ ተገንዝቦና ማክሲማይዝ አድርጎ ሀገራዊ ራዕይ ማሳካት እንዲችል ታስታይ ተደርጎ አመቱ ሙሉ ሲሰራ የነበረ ስራ ነው። የእቅዱ ዝግጅትና አሁን ያለበት ደረጃ መጨረሻ የሰማሁት የኩራታውል ያነሱት ሐሳብ ራሱ አስተቃቀዱ ያንን ችግር ይፈታ ነው። ከዚህ ቀደም የነበረው የጂቲፒ እቅድ ዝግጅት ለመምድ በፕላን ኮሚሽን ያሉ እቅድ የማዘጋጀት ልምድ ያላቸው ወቀት ያላቸው ሰዎች እቅድ ካዘጋጁ በኋላ እንደሌሎች የፖለቲካ ሰነዶች አመራር ተሰብስቦ በገለጻ የሚነገረውና ያንተ እቅድ ይህ ነውና ተግብር ነው ይባላል። ኦና ያደርገው ከስቱ የመነጩ አይደሉም። በዚያ ምክንያት በስድስት ወርም በአስር ወርም ሲሰበሰብ እንደ አዲስ አስተዋሽ ነገር ይፈልጋል። የራሱን ሴክተር እቅድ ሌላ የሚነግረው አካል ከሌለ በስተቀር የሙያተኞች ጉዳይ አድርጎ ስለሚወስደው እያንዳንዱ ተቋም እና ሴክተር ኦና ያደርገው ያለ መፍታት። በዚህ አመት መጀመሪያ ያደረግነው የፕላን ኮሚሽን ለብቻ እቅድ እንዲያዘጋጅ እነዚህ በዋና ዋና ያነሳናቸው የልማት ተቋም የልማት ሴክተሮችም እቅድ እንዲያዘጋጁ ካደረግን በኋላ የአስር አመት የሚባለው የፕላን ኮሚሽን እቅድና እያንዳንዱ ሴክተር ከራሱ ሁኔታ አንጻር ያዘጋጀው እቅድ የሚቀራረብ አልነበረም። ቀደም እንዳልኩት አይነት የሙያ የቁጥር እና ጥቅል እድገት የሚለካበት አካሄድ የነበረውን ለመምድ በመቀየር ተቋማት ከፕላን ኮሚሽን ሙያና ያስተቃቀር ጥበብን ከነሱ አንጻር ደግሞ አክቹዋል ፖቴንሻላቸውን ማደግ የሚፈልጉት ልክና መድረስ ያለበትን እንዲቃኙ ሁሉ መቅዳቸውን ካዘጋጁ በኋላ ምናልባት 10-15 ውይይቶች ተደርገው ነው ፋይናል የአስር አመቱ የሀገራችን እቅድ የተዘጋጀው። በዚህ እቅድ ውስጥ አምስት ዋና ዋና ፒላሮች አሉ ማለት ሌሎች የማያስፈልጉና ትኩረት የማይሰጣቸው ማለት አይደለም። ዋናው አምስቱ ፒላር ሌሎች በልካቸው ሚዛን የሚሰጣቸውን ኤሪያ አቅፈው ምናስበው እነተኛ ብልጽግና ለማረጋጋት የሚያስችሉ ምሰሶዎች ናቸው ለማለት ነው። ለምሳሌ ከዚህ ቀደም የነበረው ችግር ከግብርና ወደ ኢንዱስትሪ ከኢንዱስትሪ ወደ ምናምን የሚባል ነገር የሌለን ነገር የማጎዳደር ጉዳይ ነው። ኢትዮጵያ ውስጥ ግብርና ካረስነው መሬት ያላረስነው ከተጠቀምንበት ጉልበት ያልተጠቀምነው ከተጠቀምንበት ውሃ ያልተጠቀምነው በልጦ ያለ ከግብርና ወደ ኢንዱስትሪ የሚባል ንግግር ውሃ ይቋጥርም ምክንያቱም ግብርና አልተሰራምና ምንም ሽግግር የሚባል ነገር የሚታሰብም የሚታለም አይደለም። ሁለተኛ ሽግግር ሳይሆን እያንዳንዱ ፒላር ማክሲመም ማደግ የሚችለውን መሄድ የሚችለውን ልክ የሚያሳይም አይደለም። በዚህ ምክንያት ግብርና ስንል ግብርናው የሚፈልገው ጉልበት የሚፈልገው ዕውቀት የሚፈልገው ካፒታል የሚፈልገው ግብአት የሚፈልገው መሰረተ ልማት ራሱን ችሎ ዘርዘር ብሎ መታየት የሚገባውና የሚያስፈልገው ጉዳይ ነው። በሎላንድ የጀመርናቸው ስራዎች በኋላም በኢንፍራስትራክቸር ያነሳችሁት መልሶ ግብርናው ራሱ ኢንፍራስትራክቸር ይፈልጋል። የራሱ የሆነ የሃይዌይ የኤርፖርት ሳይሆን የግብርና ኢንፍራስትራክቸር የሚባሉ አሉ። ሰፋፊ ማሳ ውስጥ የሚሰራው የኢሪጌሽን ሲስተም የሚጠይቀው ኢነርጂ የሚያልፈበት ላይን የሚፈልገው የግንባታ አይነት ከመንገድ ስራ ጋር አንድና ያው አይደለም። በመሆኑም ግብርናን ማዘመን ማሳደግ ማሻሻል ስንል በሱ ሴክተር የሚተበቀውን
የመሰረተ ልማትና የፋይናንስ አቅርቦት የውቀትና የማድረግ አቅም ፖቴንሻል ኢን ጀነራል የማሳደገን ስራ ታሳቢ ያደረገ ይሆናል። ኢንዱስትሪም እንደዚሁ ዳዴ የሚል ገና በጅምር ላይ ያለ ቢሰራበት ፖቴንሻል እንዳለ የሚያመለክት ነገር ግን ከኢንዱስትሪ አንፃር ዝግባም ይባል ስራ ሰራም ለለመናገር የማያስችል ነው። ኢንዱስትሪውን ከፍ ያደረገው የኮንስትራክሽን ሴክተር ነው። የኮንስትራክሽን ሴክተር ደግሞ በምን መስፈርት እድገቱን እንደምናይ አጠያያቂ ቢሆንም የኮንስትራክሽን ሴክተር መሰረታዊ እሳቤና አላማዎችን የሚያሳካ አይደለም። ለምሳሌ መንገድ ስንል 20-30 አመት የሚሰራ መንገድ እንጂ ተሰርቶ በወሩ የሚፈርስ መንገድ ማለት አይደለም። እድገት እንለዋለን አላማው መልሶ ያሳካው። ህንጻ ስንል ሁሉንም ፋንክሽን መስጠት የሚችል ንጹህ ሽንት ቤት ያለው ውሃ ያለው ቢዘንብ የማያንጠባጥብ ድምጽ የማይሰማ ማለት ነው እንጂ ፀሐይ ሲሆን ህንጻ ዝናብ በሚዘንብበት ሰዓት የሚያፈስ አዳራሹ ሲገባ ምንም የማይል ግን ደግሞ መጸዳጃ ቤት ሲኬድ ውሃ የሌለው ከሆነ ህንጻ አይደለም ግን እድገት ይባላል። እና የኮንስትራክሽን ሴክተሩ የሚጠበቅበትን አገልግሎት መስጠት የሚያስችል ብቃት አልነበረውም በተለይ ከጥራት አንጻር። የመንግስት ፕሮጀክቶች ብቻ ሳይሆን የራሱ የግሉን ቤት የግሉን ህንጻ የሚገነባም ሰው ጭምር ለትውልድ የሚሸጋገርና ጥራት የሚሻ ጉዳይ አድርጎ አይወስደውም። ይሄን የሚቀይር መሆን ይኖርበታል። ከማዕድን አንጻር ያው ይነገራል ነዳጅ ወርቅ የማይነገር ነገር የለም። የትኛውም ሴክተር ወጥቶ በሀገር ኢኮኖሚ ውስጥ መጫወት የሚገባው ሚና እንዲጫወት አላደረግንም። ነዳጅ ሳይወጣ የምንጣላው የማን ይሁን ብለን ነው። ፖታሽ ሳይወጣ የምንጣላው የማን ይሁን ብለን ነው። ወርቅ ሳይወጣ የምንጣላው የማን ይሁን ብለን ነው እንጂ ከወጣ በቀጥታም በተዘዋዋሪ በጂዲፒያችን በሚኖረው ትስስር ሀገር ያድጋል እዛ ውስጥ ተጠቀማሉ የሚል ሐሳብ ገና አልተገነባም። ከቱሪዝም አንጻር ቱሪዝም ኢትዮጵያ ውስጥ የሚያስፈልገው 5 ኮከብ ያለው ሆቴል እሰራለሁኝና ዲዩቲ ፍሪ እቃ እንዳስገባ ፍቀዱልኝ ለማለት ካልሆነ በስተቀር የሰርቪስ ባህሉ የሚያስፈልጉት ተቋማት ሪዞርትን ጨምሮ ሰርቪስ ኢን ጀነራል የለም። የሚታይ ብዙ ነገር አለ፣ ፖቴንሻል አለ። ስራው ግን ውስንነት አለበት። ICTም እንደዚሁ። ICT ሲባል ቴሌኮሙኒኬሽን አንድ ሰው ከሌላ ሰው የሚገናኝበትን የስልክ ቁጥር ማሳደግ ብቻ ከሆነ ICT ኢትዮጵያ ውስጥ በኢኮኖሚ ውስጥ ውጤታማ ስራ አይሰራም። እኛ ICT የምንለው ከትናንሽ ንግድ ጀምሮ እስከ ትላልቅ የኤክስፖርት ስራዎች የሚያስተሳስርና ሰው በቀላሉ መነገድን የስራ ማግኛ ስራ የሚፈልግበትን መንገድ የሚያቀራርብ አውድ እንዲሆን እንጂ የኮሙኒኬሽን ስራ ብቻ እንሰራ አይደለም። የኮሙኒኬሽን ስራ ከሰራ የቴክኖሎጂውን ውጤትና አስፈላጊነት ሙሉ ነገር የሚያስገኝ አይሆንም። ስለዚህ ICT አልተሰራም ሲባል ስታርታፕስ ቨርቹዋሊ ትናንሽ ሐሳቦች አቀናይተው ለገበያ ያቀረቡ ካፒታል ያለው ሰው ያገዛቸው ፕሮቶታይፕ እየተሰራ ያ ወደ ማስ ፕሮዳክሽን የሚወስድና በአገር ውስጥም በውጭ ማርኬት ላይ የሚጨበጥ ሀብት ማምጣት እንዲችል ማስቻል ለዛ መሰረታዊ የሆነውን ኢንፍራስትራክቸር በመንግስትም በግልም መገንባት መቻል ካልቸሩን መፍጠር ልክ አሁን ፌስቡክ በከፍተኛ ደረጃ ኢትዮጵያ ውስጥ የሚፈልግ ነገር እንደሆነው ቴክኖሎጂን በመሰረታዊ ነገሩ መጠቀም የሚያስችል የንግድ ስርዓት የፋይናንሻል ስርዓት ኢቭን የግብርና ስርዓት የሚያስተዋውቅበት መንገድ ከዛ ጋር ቢተሳሰር በብዙ መንገድ ኢኮኖሚያችንን ሊያሳድገው ይችላል። በዚህ እቅድ ውስጥ በጣም አምቢሽየስ የሚባል እና ለመተግበር የሚያሳስበው አንዱ ኢነርጂ ሴክተር ነው። የኢነርጂ ሴክተር እቅዳችን አምቢሽየስ ነው ሲበዛ። እንግዲህ ይህን እቅድ በተለይ በኢነርጂ ሴክተር ለማሳካት ከፍ አድርገን ያሰብንበት ዋነኛው ምክንያት አንደኛ ያለንበት ቦታ ዝቅ ማለት ነው፣ ሁለተኛ በሴክተሩ ያለ ቴክኖሎጂ በመለወጡ ነው። ለምሳሌ ሶላር የዛሬ 10 አመት ከነበረው ዋጋና ውድነት ዛሬ በአንድ አስረኛ ቀንሷል። በከፍተኛ ደረጃ ቴክኖሎጂው አድጓል፣ ዋጋው ቀንሷል።
ሶላርን በስፋት ለመጠቀም የሚያስችል ሁለንተናዊ ፖቴንሻል ኢትዮጵያ ውስጥ አለ። ጂኦተርማል ለመጠቀም የሚያስችል ብቃት አለ። ሌላውን ሴክተር እንኳን መታቁት ቢሆንም እሱም ቢሆን የሃይድሮን ቢያንስ ካልና ተቃላይ ፖቴንሻል 50% እንኳን ስንደርስ አሁን ካለን በብዙ ጥፍ ኤነርጂ አቅማችን የሚያሳድግ ይሆናል። ኢንቨስት ማድረግ ፍላጎት ያላቸው ሰዎች በሃይድሮ ውስን ኢንትረስት የነበረ ቢሆንም በሶላር ከፍተኛ ፍላጎት አለ፣ በጂኦተርማል ከፍተኛ ፍላጎት አለ። አሁን ደግሞ በሃይድሮ ለመሳተፍ ብዙ የሚታዩ ነገሮች ስላሉ በመንግስትም በግልም ተረባርበን ከሰራን ከቴክኖሎጂ እድገት ጋር የኢነርጂ ፍላጎታችንን ማሳካት እንችላለን። ካላሳካንስ ግብርና ባልነው ልክ አይዘምንም። ኢሪጌሽን ኢነርጂ ይፈልጋል። ኢነርጂ ካላገኘ ውሃ ይቆራረጣል። ውሃ የሚቆራረጥ ደግሞ ከሆነ ግብርና ይበላሻል። ኢነርጂ ከሌለ ኢንዱስትሪ አይታሰብም። ኢነርጂ ከሌለ አይሲቲ አይታሰብም። ኢነርጂ ከሌለ ቱሪዝም አይታሰብም። ፒላር ያልናቸው ዋና ዋና ጉዳዮች ሁሉ መንገድ፣ ትራንስፖርት እንደሚፈልጉት ሁሉ ኢነርጂ ደግሞ በጣም በከፍተኛ ደረጃ ይፈልጋሉ። እሱን ካላሟላን ሌላውንም ስለሚያበላሽብን ትንሽ አምቢሽየስ የሆነ እቅድ ነው። ከሰው ኃይል ልማት አንጻር የወሰንን እንደሆነ በቁጥር ሰፊ ስራ ስንሰራ ቆይተናል። አሁን ጥራት ላይ ማሰብ የሚችል መፍጠር የሚችል ቀናይ አስተሳሰብ ያለው በማድረግ ዘመኑን የሚያጠፋ ለሌብነት ለጥፋት የማይነሳሳ ትውልድ ከፈጠር ሰፊ ፖፑሌሽን ስላለን ወደ ከፍተኛ ልማት ሊገባ ይችላል የሚል ነው። የተከበራችሁ ክልል አመራሮች፣ ባጭሩ እንትገነዘቡ የሚያስፈልገው እያንዳንዱ የኢኮኖሚ ሴክተር፣ እያንዳንዱ ኢንቨስትመንት የሁሉም ክልል ፕሬዝዳንት ማየት ያለበት በጂዲፒ ላይ ምንድነው የሚያመጣው ውጤት። በጂዲፒ ላይ ውጤት አድ ማያደርግ ኢንቨስትመንትም ይሁን ልመናም ይሁን ማንኛውም ስራ በሀገር ደረጃ የማክሮ ኢምፓክት የለውም። ኢምፓክት ያለው የሚመጣው ካፒታል ጂዲፒያችንን በስንት ፐርሰንት ከፍ ያደርገዋል የሚለውን እያንዳንዱ ክልል መገንዘብ ይኖርበታል። እሱ ብቻ አይደለም፣ የእያንዳንዱ ክልል ጂዲፒ ኮንትሪቢዩሽን በግልጽ መታወቅ አለበት። የተደበሰበሰ የሚባል የኢኮኖሚ ስርዓት ለፌዴራል ስርዓት አይሰራም። ኦሮሚያ በኢትዮጵያ ጂዲፒ ውስጥ ኮንትሪቢዩሽኑ ምንድን ነው? አፋር ምንድን ነው ኮንትሪቢዩሽኑ? ሶማሌ ምንድን ነው ኮንትሪቢዩሽኑ? እያንዳንዱ ክልል ጂዲፒውን የራሱ የክልል ጂዲፒ ማወቅ አለበት። ከዛ ባሻገር ደግሞ ለናሽናል ጂዲፒ ያለውን ኮንትሪቢዩሽንም በግልጽ ሳይንሳዊ በሆነ መንገድ የሚታወቅ መሆን አለበት። የተቀላቀለ ዝም ብሎ በጀት ሲጸድቅ ብቻ የምንነጋገርበት መሆን የለበትም። ሁለተኛው እያንዳንዱ ክልል የሚያወጣው እቅድ በሀገር ደረጃ ካወጣ ነው እቅድ ጋር የሚናበብ መሆን አለበት፣ ወጥ መሆን አለበት። ሌላ ራዕይ የለን። ራዕያችን በአፍሪካ የብልጽግና ተምሳሌት የሆነች ሀገር መፍጠር ነው። አፋር በቱሪዝም በግብርና በማዕድን የተቀመጡ ግቦችን ካሳካ፣ ቤኒሻንጉል ካሳካ፣ ጋምቤላ ካሳካ፣ ያ ሲሰናሰል ኢትዮጵያ የብልጽግና ተምሳሌት የመሆን ፍላጎቷን እውን የሚያደርግ መሆን አለበት። የተለያየ እቅድ የማናቀው የቴክኒካል ሰዎች እቅድ ኢንቨስት ይደረግ አይደረግ በክልላችሁ ጂዲፒ ውስጥ ያለውን ሚና የማትገነዘቡ፣ በሀገር ደረጃ ያለውን ሚና የማትገነዘቡ ከሆነ የምንፈልገውን ነገር አናሳካም። ስለዚህ ጂዲፒ ላይ ምንድን ነው ያለው ውጤት የሚለውን ሁሉም ሰው በቃሉም ጭምር የሚያውቀው መሆን አለበት። ልክ ስራ አጥነትን ለማወቅ እንደምንሞክረው፣ ደህንነት ቅነሳን ለማወቅ እንደምንሞክረው፣ የታረሰ መሬት ስፋትን በሄክታር እንደምንገልጸው፣ የማዳበሪያ ስርጭትን እንደምንገልጸው፣ አመታዊ በጀታችን እንደምንገልጸው ሁሉ በእያንዳንዱ እንቅስቃሴ ጂዲፒያችን ላይ ያለውን ለውጥ ማወቅ እና መምራት ይጠበቅብናል። በዩኒፎርም የእቅድ ወይም የሚቀራረብ የእቅድ ሰነድ ከመያዝ በተጨማሪ እያንዳንዱ ክልል ትኩረት ማድረግ የሚገባው ከፒላሮች በተጨማሪ ጥራት ላይ ነው። በግብርና ጥራት፣ በኢንዱስትሪ ጥራት፣ በቱሪዝም ጥራት፣ በኮንስትራክሽን ጥራት ከሌለ ለትውልድ አይሸጋገርም።
Zendro irrigation bilen invest argan. Hulet tamat kamerata bu hala sistemi mi balaşık kohana addis investmenti teyikar. Yandan du project mitte bakabatın tırat yazamı honun. Quality waiting yağım ya ayın memezdenya ye misib. Ye mayas hafır mı honun maragagat yasfalligar. Hulet tenyağı project execution. Bazı hamet matoşi hektar balolanda sende namır tallankal mamrat ne yallib. Gizyev şiders zatana samaniya sabah adırgın mekniyatiye mindereddir. Lale mesrat, lale massakat mekniyatiye mindereddir san hon. Le massakat mekniyatiye o negar uçin sabran ye minnalfin umuhun yallib. Minim negar bakal lalum isakka negar yallib. Adkaminna asçık garil. Yalle masakat sebep dayanır madrak yaspeligar. Sosteyno ammalık akadım attitude. İnyam be yekillaçın yallu savucum. Lelemat debilçgınna le edget yallaçoğun isabi kafe miyadırk. Dehnetin uagalın. Dehnet nat afallın. Yemmilu ka dehnet gayete Kur'an yuk anka uçin. Ve debilçgınnan hedallın. Enbeletçgalle ve demmil masaddık. Lemizsali. Akkabayı tıbbak ambiçyabın nost. Alem lay. Kavulut metobalay hagarat yallu bihonu. Alem lay. Yallu'un ye akkababi. Yedenni şifan bimin mülakat saat. Gımmaş gıdama yallu. Bammist. Hagarat iti yazan. Amerika, Kanada, Brazil. China, Russia. Ye alemin gımmaş yakıl. Yedenni şifan izoval. Afrika'nın miyakkıl, safi, kıyetinyom haguri bellet amariyeti yallu, benet ıstası itay indihu green tablo minnak garinci, nezi yakavayi miyvedadır adil. Ethiopya'nın gazetmatu yandan dukil, sannak varrıt ammistinna astır kilometre yeniden, tavarot çatçın bedenet şefunu mayet anicilim. Yani mek ayyeri asfalli galiba. Afrika ust, bedenet şefan, beki bota yayazu, የዝናብ ጥረት የማይታይባቸው አምርተው ከፍሩትም ከግብርናም የሚያተርፉ ሀገራት ሲባል የምትጠቀስ መሆን አለበት መንገድ ሲባል የምትጠቀስ መሆን አለበት ቴክኖሎጂ ሲባል የምትጠቀስ መሆን አለበት አሁን ያለው አቲቲዩድ ማንኛውም ነገር ሌላ ቦታ ሲታይ የምናደንቅ የምንወድ ፎቶ ምንነሳ ኢትዮጵያ ውስጥ ሲሆን ግን ይሄማ ሊሆን አይችልም አይሰራም የሚል Sınırlı buna kapsayınca derece ben yazıyı koçu üstü ittayyal. Bekir bu unkuan başakgar projekt bu water show'a yenevun berkatta savuç ihe itibiyali huna içidim Dubai'na unci bilo bagız layım ansıta ullin yal. Lajı Dubai yemmiçal itibiyan andam mayçal yemmiyasır tuğlid ne yal. Dubai yemmiçal un nagar ablitan inçilallan yemmir esabi indiz sarayı fellegal. İhen bedrijit, bemengist, sınıvayı bati koyun. Ahun yan gattı mene korona adisu challenge. Te çammari, nagar uç revizyon nadarık yaskı dedem bi honum. Yih hagarawi ekit, basra metust mannin bi meta. Netsa galeltenya, ye miyakkadaun ye mitaga bir takwam. Fetren, GDP açının, kayıt ıf balay masad dek kaçal. Dehennet mek annes kaçalınna, kualiti nagar uç agar açınus mayet kaçal. Tuğlid, kazabı ile tazamını lihid lisara beslemi için yandan dukillil safi potensial safi akım indallo ya akım betikikil kaltasara bahaga derecamın nasıbı nagar lisakka için na prezidentuç ikro çarçun on madrak ve federal midderagula çun digafuç maksimum mettakam agora baş kildoçum ırsı vırsı mammamarına bagara masrat turizm Benişangul kalle, kamaram korumayam gar, mekkan ajet. Turizm, amara kildil kalle, ka Tigrayim, korumayam, ka Benişangul gar, mekkan ajet. Na ka andu dandu kildili mishagir, turistin imyak oy, sıra masrat. Gıbrın nam indiyo, kutagat en bohonu, kababi hoşilay, ye mishagir, ye garay honu, limatoç abru masrat. Be industry, betalay agro industry lay, andandiyo ishagir çilal. Andu kildili alay agro industry akım, Kagurabaş kildil inde gıbaat miyosu dağçı nagar uç kallu master sasırınna national akım mettakam yasfellik al. Ba alem lay yallu haptoç yelemmen
bankoç babdır yaşçanakın ırsvers mantagagız, ırsvers betisir manisara kohona, vutet mamtat selam yaşçagır, vut ehona ye ekid understandingin na, kasket siddarrak, yan danduk illayta battanonagar, sab sabbru ant melk and kırs emyasayi mohonar labbet. Bilçigin na, Ethiopia ust mamtat yasfalle gali, bilçigin na godana ninjemmir sinnil, automatically dehennetin inkennis, kıfatın inkennis, sınfınnan inkennis, lebinnetin inkennis, çinkillat haçının, gulbet haçının, yetifatru abd haçının mettekamınna, beyyeletu, bezyegoşlay, yeteşale, kadimo kanabberav, yeteşale, ye nuro, sıraatın meftarın niçalın. Ye politika ammarar honan sınnikammet, biddir kennisin, idak kennisin, GDP asaddigin, yenepsokkif gari asaddigin, የሰዎች በቀን ማግኔት የሚገባቸውን መመገብ ንጹህ መብራት አልባሳት የመሳሰሉ ማሟላት ካልቻል ከዚያ ውጭ ያለው የፖለቲካ ጫዋታ ትርጉም የለውም። ትርጉም ያለው በዜጎች ህይወት ላይ ለውጥ ማምጣት ሀገርን ከልመናና ከደህነት መገላገል ፕሮጀክቶች መጀመር ጀምሮ መፎከር ሳይሆን ጨርሶ ማሳየት ገና ሲጀመር ብዙ የሚነገርላቸውን ጨርሶ መጨረስ እንደሚቻል ማሳየት ያን ያደረግን ከሄድን የኢትዮጵያን ብልጽግና ማረጋገጥ ይቻላል። ይሄን ለማድረግ ደግሞ አሁን ባላችሁ ተነሳሽነት አሁን ባለው ዝንባሌ በትብብር መንፈስ ከሰራን የሚሳካ ስለሆነ አንዱ አንዱ እንዳይሸፍን ያረንጓዴ አሻራ ፕሮጀክታችን የክረምት የግብርና ስራችን መሸፈን የለበትም። አረንጓዴ አሻራ ራሱን ችሎ የሚሰራ የክረምት ግብርናችን ራሱን ችሎ የሚሰራ ዘንድሮ ኦልሞስት ወደ 50 ቢሊዮን ከዛ በላይ ነው ያዝነው ለመንገድ መንገድ በየክልሉ ሲሰራ ያ እንዳይደናቀፍ በጥራት እንዲሰራ ማገዝ ከኢንቨስትመንት አንጻር ሰፊ ፍላጎት አለ። ብዙ ሀገራት ግለሰቦች ጥያቄ እያቀረቡ ነው። ይሄ ራሱን አስችለን የምናየው ቢሆንም ከፍተኛ ማነቆዎች አሉ። በየክልሉ ኢንቨስተር የመሳብ ፍላጎት የለም። ኢንቨስተር መጣ ማለት ኒው ካፒታል መጣ ማለት ነው። እሱ ነው ጂዲፒ ላይ ውጤት ያለው። ያ እንዲቀየር ሰው በመስራት ብቻ መለወጥ ማድረግ እንዲችል የበኩላችሁ እንድታደርጉ ይሄንን ማድረግ ከቻል በየአመቱ እቅዱን ይያየን ሪቫይዝ ያደረገን ስለምንሄድ ከዚህም በላይ ሰላም ከዚህም በላይ የተቋማት ጥንካሬ ካለ ማሳካት የሚያስችል ሁለንተናዊ ፖቴንሻል ኢትዮጵያ ስላላት ይህ እቅድ እንዲሳካና የትውልድ የኑሮ ስርዓት እንዲቀየር የበኩላችን አሻራ አሳልፈን ለመሄድ ጥረት እንድታደርጉ አደራ ማለት ፈልጋለሁ። የበለጠ ዝርዝር ቴክኒካል ጉዳዩን የፕላን ኮሚሽን ከየክልሉ የፕላን ቢሮ ጋር በዝርዝር በመናገር የሚናበብና የሚመጋገብ ለምሳሌ ግብርና ባገር ደረጃ 10 እናርጋለን ብለን ካስቀመጥን ቤኒሻንጉልኔ 20 ማድረግ ይችላል ካለ ማስቀመጥ ይችላል። ፖቴንሻሉን አይቶ አፋር ነው የሚችለው 5 ነው ካለ ሲደመሩ ወደ 10 ይመጣል ማለት ነው። በዛ አይነት አፕሮች እንድንሄድ ቴክኒካል ስራውን ከየቢሮቹ ጋር ይሰራ መናበብ ለአንድ ራዕይ ለአንድ ሀገር ለአንድ አላማ ለሚያሰባስበን ነገር ደግሞ በጥረትና ትብብር መሄድ ያስፈልጋል። ለአንድ ራዕይ ስንሰራ ሪጅናል ራዕይ ያስፈልጋል። ሪጅናል ጂዲፒ ያስፈልጋል። ሪጅናል የደህንነት ቅነሳ ያስፈልጋል። ሪጅናል የኢንፍራስትራክቸር ስራ ያስፈልጋል። እያንዳንዱ ሪጅን የራሱን ኢኮኖሚና በሀገር ደረጃ ያለውን ኮንትሪቢዩሽን በግልጽ ማወቅ አለበት። ይሄ ቻይናም አለ አሜሪካም አለ እንኳን በፌደራል ስርዓት በምንለው ቀርቶ ማለት ነው። ለዚህ አሜሪካም የፌደራል ስርዓት ነው ግን የዩኒተሪ መንግስት ያላቸው ሀገራትም ቢሆኑ በፕሮቪንስ ደረጃ ጂዲፒ ያውቃሉ። ያን እያደረግን ብንሄድ ኢኮኖሚ ገብቶን እንድንመራ ገብቶን ውጤታማ ስራ እንድንሰራ ስለሚያደርግ በዚሁ አግባብ የክልል አመራሮች ጉዳዩን ተገንዝባችሁ የቀጥተኛ አመራር እንድትሰጡ አደራ ማለት ፈልጋለሁ። ለዛሬ በዚህ በቃናል። በሚቀጥለው ጊዜ ደግሞ የነሱንም ጨምረን የምናይበትና ግባትም ዝጥበት መድረኮች እየፈጠርን እንሄዳለን ማለት ነው። አመሰግናለሁ።